ሃይ ዌልካም ዋናችሁ SmerBeauty ነኝ። ቀላል ሜካፕ አሳያችኋለሁ። አብረን ቆይ። ሃይ እንኳን ደህና መጣችሁ በድጋሜ። ማንኛውም አይነት ሜካፕ አፕላይ ከማድረጌ በፊት ፊቴ ላይ ስኪን ኬር አደርጋለሁ። የምጠቀመው ፌስ ክሊን ሎሽን ነው። ምክንያቱም ፊቴን አያደርቀውም። በዋና በሳሙና ብቻ ታጥቤ ወይ በፌስ ማጽዳት ታጥቤ ስተው ፊቴ የመድረቅ ባህሪ ስላለው ቅባት ከተቀባሁት በኋላ ሜካፔ አሪፍ አይሆንልኝም። ስለዚህ እሱን አቮይድ ለማድረግ መጀመሪያ በውሃ በደንብ አድርጌ ከታጠብኩኝ በኋላ ፌስ ክሊን ሎሽን መውሰድ እና ፊቴን ማሳጅ ማድረግ ለኔ ለሜካፕ አሪፍ እንዲሆንልኝ ያደርግልኛል። ናቹራል የሆነ ሜካፕ ይሆንልኛል ማለት ነው ውጤቱ። መጀመሪያ በእጄ ካሸሁት በኋላ በደንብ አድርጌ ጠብቀዋለሁ ፊቴን ማለት ነው። ከዛ አሪፍ የሆነ የሚያብረቀርቅ ቆዳ ይኖረኛል። አሁንም ወስደው ፊት ማለስለሻ ውሃ ነው ይሄ እንትን አይደለም፣ ቅባት አይደለም፣ ውሃ ነው። ፊት ማለስለሻ ውሃ። አሁን ከዛ የወሰድኩት ፕራይመር ነው። የምጠቀመው ፕራይመር ኦይል ብሎኪንግ ነው፣ ከዛ ፊቴ ቅባት በቅባት እንዳይሆን። ከዛ ፋውንዴሽን ወሰድኩኝ። ፋውንዴሽኑ የቀላ ይመስላል። አይ ቲንክ ካሜራው ነው እንደዛ ያደረገው እንጂ ለኔ ከለር በጣም አሪፍ ነው፣ ይስማማኛል። ከኮንሲለር ጋር ሲደባለቅ በጣም አሪፍ ነው የሚሆነው። በደንብ አድርጌ ፋውንዴሽኑ ፊቴን በጠቅላላ አዳርሳለሁ። አፕላይ በሚደረገው ብሩሽ ማለት ነው። በዚህ መጀመሪያ አፕላይ ማድረጌ ናቹራል የሆነ እንትን እንዲሆን በሁሉም ቦታ ፊቴ እኩል የሆነ ፋውንዴሽን ይኖረዋል ማለት ነው በአብዛኛው። ከዛ ቢዩቲ ብለንደር ወስጄ በደንብ አድርጌ ብለንድ አደርገዋለሁ ከፊቴ ጋር እንትን እንዲል ማለት ነው፣ እንዲዋሃድ በደንብ አድርጌ ብለንድ ካረኩት በኋላ ኮንሲለር ወስዳለሁ። የምወስደው ኮንሲለር ማክ ነው። ሁለቱንም ማክ መጠቀሜ ጥሩ ውህደት ይሰጠዋል። ለኔ ለእናንተ እንደዛ ላይሆን ይችላል። ይሄ ኮንሲለር ከአይኔ ስር አድርገው ከፊቴ ላይ ካለው ማክ ፋውንዴሽን ጋር በጣም ጥሩ የሆነ ማች ይፈጥራል ማለት ነው። ብለንድ ሲደረግ አሁን ነጥቷል፣ ግን በአብዛኛው ሰው ሁሉ ከአይኑ ስርና አፍንጫው እና ግንባሩ አካባቢ ይነጣል፣ ወይም ሌላው ጋር ደግሞ ይጠቁራል። ሰው ነጣ ያለ ኮንሲለር መውሰድ ከአይኑ ስር ሰው በደንብ አድርጌ እሱንም ብለንድ አደርገዋለሁ። ብለንድ ማደርገው በፋውንዴሽን ብለንድ ባደረግኩበት ቢዩቲ ብለንደር ነው። ከሱ በኋላ ፓውደር ወስዳለሁ። ፓውደር ሶስት ከአይኔ ስር ብዙ ነው የምወስደው፣ ምክንያቱም አይኔ ስር በአብዛኛው ጊዜ እንትን ይሆናል ቅባት በቅባት ስለሚሆን አይኔ ስር ብዙ ወስጄ እና አፍንጫዬ ጋር እና ትንሽ ግንባሬ ላይ አደርጋለሁ። በአብዛኛው ቅባት በቅባት የሚሆንበት ጋር። ሌላው ጋር ማደርገው ፓውደር ትንሽ ነው ዱቄታ ማስፈጭ ሴትዮ መስዬ። ኤኒዌይስ በደንብ አድርጌ አደርጋለሁ። አየጬ ጋር አደርጋለሁ ቅባት በቅባት እንዳይሆን ማለት ነው። ኦኬ ከዛ በሌላ ብሩሽ
ዱቄቱን ከተወሰነ ደቂቃ በኋላ አደርገዋለሁ። ትንሽ ደቂቃ ግን መጠበቅ ጥሩ ነው። ልክ እንደኔ ከአይኑ ስር ወይም ቅባት በቅባት የሚሆን ከሆነ ብለንድ ያልተደረገ ነገር አየ ሰው ቢዩቲ ብለንደር ከዛ ብሩሽ ጥሩ ነው። ደንብ አድርጌ በሁሉም ቦታ ብለንድ አደርገዋለሁ። ይሄኛው ኮንቱር ነው። ፓውደር ነው፣ በፓውደር ነው ኮንቱር ማድረገው። በአብዛኛው ከጆሮ እንትን ትክክል ብለንድ። የኔ ግን ኮንቱር እንትኑ በደንብ ስለሚታይ ብዙ አልቸገርም። እርሶ የሚቸገሩ ከሆነ የሚቀጥለው ጊዜ ኮንቱር ቪዲዮ ይመጣል። ግንባሬን ጠቆር ባለ ፓውደር ኮንቱር አድርጋለሁ። ፎርም ይሰጠዋል ፊቴ ማለት ነው። አራት ማዕዘን እንዳልመስል ኤኒዌይ ከዛ ካገጬ ስር ማረገው ሞር አገጬ ጋር ያደረኳቸው ነገሮች እንዳይነጡ ለፊቴ ፎርም ይሰጠዋል። አፍንጫዬንም ሳደርግ እንደዛው ነው። አፍንጫዬን ሳደርግ ግን ከቅንድቤ ተነስቼ ነው፣ ምክንያቱም ከቅንድቤ ጋር የተያዘ እንዲመስል የበለጠ ደግሞ ቅርጹ ያምራል። እንደሱ ሲሆን ኮንቱር ያደረኩትን በደንብ አድርጌ ተለቅ ባለ ብሩሽ አዋህደዋለሁ። አፍንጬ ጋር ያለው እንደዛ ብዙ ብለንድ ማድረግ ውጤቱ ያሳምራል። ጋይስ አሁን ቅንድቤንና አይኔን ካሜራው ጠፍቶት ሰርቻለሁ፣ ከንፈሬንም ጭምር ማለት ነው። ለሚቀጥለው ጊዜ እሱን እንዴት እንደሰራሁት አሳያችኋለሁ። ከወደዳችሁት ሰብስክራይብ አድርጉ፣ ላይክ አድርጉ፣ ኮሜንት አድርጉ። በጣም አመሰግናለሁ ስለተከታተላችሁኝ። ቴንክ ዩ። ኦ ማይ ጋድ ምንድነው? ጂስ ሲያምር። ጂስ የስ ባይ